ለመጀመሪያ ጊዜ ወደ ቻናሌ የገባችሁ ሰዎች እንኳን በሰላም ወደ ቻናሌ በሰላም መጣችሁ አኗር ባላለው ኢትዮ አፕ የዩቲዩብ ቻናሌ ነው ኢትዮ አፕ ብላችሁ ዩቲዩብ ላይ ሰርሽ ብታደረጉ መጀመሪያ ላይ ታገኛላችሁ እሱን ኦኬ በሉትና ምንጊዜም ቪዲዮ በለቀኩት ሰዓት ኖቲፊኬሽን እንዲመጣላችሁ እንዲደርሳችሁ አዳዲስ መረጃዎችን በመለቅ ሰዓት ሰብስክራይብ የምትለዋን ነካ አድርጓት እዚች ጋር የደውል ምልክት ትመጣላችኋለች የደውል ምልክቷንም አንዴ ነካ አድርጓትና ኦፕሽንስ የምትችለዋን ነካ አድርጋችሁ ኦል ላይ መሆኑን ቼክ አድርጉ። በቃ እንደዚህ ካደረጋችሁ ምን ጊዜም ቪዲዮ በለቀቁ ሰዓት ኖቲፊኬሽን ይመጣላችኋል ያሳውቃችሁ ሰላም አለይኩም ወራህመቱላሂ ወበረካቱሁ ሰላም ሰላም ጤና ስትልኝ ጓደኞቼ አኗር ነኝ ውድ ኢትዮ አፕ ተካታዮች በጎበጎ እናስብ መልካምነት ለራስ ነው ጓደኞቼ ዛሬ እስኪ ቴሌግራም በጣም ብዙ ኢትዮጵያውያኖች ሀበሾች የሚጠቀሙት ቻናል ነው ከቅርብ ጊዜ ወዲህ ደግሞ በጣም በጣም ተወዳጅነቱ በጣም የሰፋ ሆኖ በቴሌግራም የተለያዩ ግብይቶች ቢዝነሶች ገበያዎች በጣም የተለያዩ ነገሮች ፖስታሉ በጣም ብዙ ነገሮች ይጠጠፋሉ ከገንዘብ ሳይቀር ማለት ነው በጣም በርካታ ነገሮች ይሰሩበታል እና እንግዲህ ያው ገንዘብ ያለበት ቦታ እንደዚህ ገበያ ያለበት ቦታ ላይ ደግሞ ሌቦች አይቀሩም እና ስለ እስኪ እንዴት ነው በቴሌግራም ሰዎች ሌቦችን የሚያጭበረብሩት በጣም ከዚህ ያስተማርኩት ቪዲዮ ነበር አሁን ነገሩን ደግሞ እያቀያየሩ ስላመጡት ማለት ነው እንዴት ማወቅ እንችላለን እንዴት ነው የሚያጭበረብሩን የሚለውን ዛሬም አንድ ቻናል እንድስተፖስቱ ያዩትን ያየትን በፊትም ሌላ ቦታ ላይ አይቻሉ እንደዚህ ግን እንዴት ነው እንደዚህ የምናውቅባቸው ሰዎች እንዴት ነው የሚያጨረብሩ ነው የሚለው እናሳያችኋለሁ እናያለን ማለት ነው ብዙ ኢትዮጵያኖች በዚህ ይሸወዳሉ ብዬ ስለማስብ ነው በዚህ ደግሞ እርግጠኛ ነኝ ይሸወዳሉ ብር ካለው ሞባይላችን ይሸወዳለን እና ጥንቃቄ እናድርግ እንዴት እንደምናውቅም እንዴት ማወቅ እንደምንችልም አሳያችኋለሁ ምንድን ነው ቴሌግራም ላይ እንደዚህ አይነት ነገሮች የሚመጡት ለምሳሌ ይሄ አሁን ቴሌግራም ቤታ ይላል ይሄ ማጭበርበሪያ አፕሊኬሽን ነው እንዴት አድርገው ነው አሳያችኋለሁ ይሄው ለምሳሌ ቴሌግራም ላይ ገባውና የሆነ ቻናል ላይ ልይ ፖስት አሁን ለምሳሌ እዚህ ቻናል ላይ ቲዮተ ይችላል ምንድነው አስደሳች ዜና ለሁላችሁም ሰሞኑን ጉግል ፕሌይ ስቶሪ ለደንበኞች ያቀረበው የቤታ ቴሌግራም ፍሪ አፕ እንደቀድሞ ገንዘባችሁ ሳይበላ ሳትሳቀቁ መጠቀም እንድትችሉ የሚያደርግ ሲሆን ከእናንተ የሚጠበቀው ዳውንሎድ ከዛም ኮኔክት አድርጎ መጠቀም ብቻ only ፎር android ለአንድሮ ተጠቃሚዎች ብቻ ይላል። ይህ ውሸት ilal ነው። wushet no maqbarbariya no ihin application awordachut kaffatachut malet ይሄ ለላከው ሰውዬ ብር ላካችሁለት ከሞባይላችሁ ላይ ማለት ነው እና እንዴ ነው ማውቀም እንችለው 60 ኪሎ ባይት ና ቴሌግራም ተብላ አስዋ ትዝሽ ጋር ነጥብ ኪሎ ባይት ይላል የአንድ ፎቶ ያክል እንኳን ቦታ ትይዝም እንደዚህ መጠራጠር አለብን አሁን ይሄ ማስፈልግ እንግዲህ ይህን የሰራው ሰው በእውነት ምንም የሰው ገንዘብ የሰው ነው ምንም አያደርግም እና በተለያየ ሲስተም ነው የሚያመጡት ከዛ በፊት ሌላ ሲስተም አሳይቻ ለሁ በአፕሊኬሽን ኤዲት አድርገው ይሄን አፕሊኬሽን አወርዳችሁ ብትከፍቱት ብራችሁን ሞባይላችሁ ካለው ከሞባይላችሁ ላይ ትሸወዳላችሁ ማለት ነው እንደዚህ አይነት ነገር አወርደን ከሞከርነው ደግሞ ሳንቲማችን ዜሮ ብራችን ሁለት ብር ሶስት ብር ሲቀረው መሞከር እንችላለን። ግን አገኝ እንደዚህ ነፃ እንጠቀማለን ብለን እንዳንሸወድ እንዳንሸወድ ሲስተሙን ላሳያችሁ እንደዚህ እንደዚህ የሚለቁት አሁን ምንድነው ይሄን የሚያጨራብረው ሰው ይሄን ብነካው ቀጥታ ይሄን አፕሊኬሽን ክሬት አስራ 15 ብር ነው የሚሄድለት ከሞባይል ላይ ጥቅል አገልግሎት ነው የሚገዛለት እና እንዴት ለማወቅ ምን ይችላል አፕሊኬሽን በቴሌግራም ነው ለምሳሌ ሩት ኤክስፕሎረር የሚለውን አፕሊኬሽን እንከፍተዋለን ወይም ፋይል ኤክስፕሎረር የሚል ሌላ እንደዚህ ይሆን አለ ኤክስፕሎረር ብላችሁ እንደዚህ አይነት ነውና እሱን አፕሊኬሽኑ በተዋሩት ማለት ነው ልክ ስታወሩት እንደዚህ ይመጣላችኋል ስቶሬጅ የሚለው ጋር ተገባላችሁ ከዛ እዚህ ጋር ቴሌግራም ስለሆነ ያወረኩት በቴሌግራም የሚለው ጋር ተገባላችሁ አፕሊኬሽኑን በቴሌግራም ነው ያወረኩት ከዛ ቴሌግራም ዶክመንትስ የሚለው ላይ ያወርናቸውን አፖች እናገኛለን እሱ ላይ ሲሄድ ይው ቴሌግራም ይሄንን ማለት ነው ነከ እናደረገዋለን ከዛ ቪው የሚትለዋን አንዴ ነካ እናደረጋታለን ልክ እንደዚህ ሲመጣ ማለት ነው ክላስስ ዶት ኤንዲክስ የምትለዋ ማለት ነው ይቺን ጫን ብለን ይዛታለን ጫን ብለን ይዛትና ኤክስትራክት የሚል ሲመጣ ኤክስትራክት እናደርጋት እንግዲህ ይሄ ከልዩ ከዛ ግሩፕ ላይ ያወርኩት አፕሊኬሽን ውስጥ ገብቼ ነው ከዛ ጎቱ ኤክስትራክትር እንለዋለን

ይሄ ሰውዬ እያጨበረበረ ነው ምንድነው እያጨበረበረ ያለው ኮኮብ ስተስተኝ የገበት አገልግሎት ነው ቴሊ ያመጣው ሲስተም ነው አንድ ቁጥር የፈለግ ነው ይሄ ኢንተርኔት ጥቅል አገልግሎት ለመግዛት ነው ሁለት ቁጥር ስጦታ ለማበርከት ነው አንድ ቁጥር እንግዲህ ስጦታ ለማበርከት አደረገው እሱ ገብተዋቸኋል እናንተ በአንድ ስትጫኑ ለእሱ ስጦታ እንዲገዙለት ማለት ነው ከዛ አንድ ቁጥር ደግሞ የድምፅ አገልግሎት ነው ሶስት ቁጥር ሳምንታዊ ነው አሁን ይሄ ሶስት ቁጥር ሳምንታዊ አገልግሎት ያደረገው አራት ቁጥር ወራዊ ማድረግ ይችላል አራት ቁጥር አድርጎ አሁን ወራዊ ማድረግ ይችላል እና ሰው ብዙ ጊዜ ብር አይኖረውም ብሎ ስለሚያስቡ ሳምንታዊ ዕለታዊ ያደረጉታል ቁጥሩን እና አሁን ሶስት ቁጥር ገብተን ብናይ በቴሌ አገልግሎት ሶስት ቁጥር ሳምንታዊ አገልግሎት ናት አንድ ቁጥር የድምፅ አገልግሎት ነው እንግዲህ በአንድ በአስራ አምስት ብር ሀያ ስምንት ደቂቃ ለመግዛት ነው ሁለት ቁጥር ቢያደርገው በሀያ ብር ብዙ ሰው ብር አይኖረውም ብሎ ስለሚያስቡ አንድ ቁጥር ያደረጉታል ምናምን ቁጥራቸውን ይቀያይሩታል ልክ ይሄንን አገልግሎት በአጭሩ ከዛ ዜሮ ዘጠኝ ስልኩን አስቀመጠ ከዛ ኮኮ አንድ ቁጥር ለማረጋገጥ ናት ይችኛዋ ከዛ ዘግታችሁ ውስጥ ብትደውሉ ይህን ቁጥር ስትጫኑ ቀጥታ ለሱ ስጦ ታገዛችሁለት ማለት ነው አፕሊኬሽኑን ልክ ስከፍቱ ቀጥታ ስልክ ቁጥር ተገዛለት ማለት ነው ብር ይሄ የድምፅ አገልግሎት ገዛችሁለት ማለት ነው እና ይሄ ሰውዬ ነው እያጭበረበረን ያለው ማለት ነው ሳንልክ እንደዚህ ገብተ ማወቅ እንችላለን ማረጋገጥ እንችላለን ከፈለጋችሁ ደግሞ እንደዚህ ገብታችሁ ማለት ነው ይችን ከዚህ ጀምሮ እስከዚህ ያለውን ቁጥር መተን ማረጋገጥ እንችላለን የሱን ስልክ ቁጥር ሳናስገባ ከዚህ እስከዚህ ያለውን ቁጥር ብቻ እስከ አንድ ቁጥር እስከሚለው ማለት ነው ብንደውል ው ከዚህ ልውጣና መደዊያ ቦታ ላይ ሄዳችሁ ብደውሉ ማለት ነው ምን እንደሚያመጣ መልከቱ ጽ ቢላችሁ ፔስት በአጭሩ እንት ማድረጊያ ነ እሱ እዚህ ጋር ቁጥር ቁጥሩን አስገብቶ ምናምን ነው አይደለ እናንተ ግን ቁጥሩን ትተውና ይሄን ቁጥር ብቻ አስገብታችሁ አሁን አንድ ሁለት አንድ ሶስት አንድ ሚሊዮን ብትጫ ነው ማለት ነው ስልክ ቁጥር አስገቡ ነው የሚላችሁ እሱ ግን ስልክ ቁጥር ማስገብቶ ኤዲት አድርጎ ስለሆነ በአፕሊኬሽን ያመጣው ማለት ነው ይው አያችሁት ባኮ ስጦታ የሚላክበትን በእኛ ቁጥር ያስገቡ ይላል እና እሱ እዚህ ጋር ስልክ ቁጥሩን ተጠቀመ በአንድ ላይ አያይዞ ስላመጣው ነው እና ይሄ ማጭበርበር ነው ኮኮብ ዘጠኝ ዘጠኝ ብላችሁ ይችን ሲስተም በአጭሩ ነው ያመጣት ያው ይችን ሲስተም አሁን አንድ ቁጥር ለጥቅል አገልግሎት ነው እሱ በአንዴ አንድ ቁጥር ሶስት ቁጥር አድርጎ መጣው እንጂ ሁለት ቁጥር ውስጥ ለማበርከት ነው አንድ ቁጥር የድምጻ ጥቅል ነው ድምፅ ጥቅል ለመግዛት ነው ያደረገው የኢንተርኔት ጥቅል የሚያል አይ አሁን አያችሁት 3 ቁጥር አደረገ ሳምንታዊ ጥቅል ነው 3 ቁጥር አደረገ ያደረገው እሱ ዛጋ ይሄን ሲስተም ማለት ነው በቃ ይሄንን በአጭሩ ጽፈን እንድንገባ ነው ያደረገብን ያችሁት አንድ ቁጥር ሁለት ቁጥር አንድ ቁጥር ሶስት ቁጥር ሳምንታዊ ናት ከዛ እሱ ስል ቁጥሩን አስገባ እናንተ ማሁን ሳምንታዊ እንደዛ ያላችሁ ቀጥላችሁ ቴሩ ማለት ነው ስጦታ የሚላከበትን ብላችሁ ስለገባችሁ ማለት ነው ቁጥር አስገቡ ይላችሁ አለፈለጋችሁ ስለ ሮዳይዝ ማበርከት ትችላላችሁና እነሱም ይሄን ሲስተም ነው የተጠቀሙት የተለያየ ሲስተሞችን በአፕሊኬሽን ሲያመጡት በተለይ ሩት ለማድረግ የተለያየ ቻና ላይ ፖስት እንደዚህ እያሉ ማለት ነውና እንዳንሸወድ ማወቅ እንደዚህ አይነት ነገሮች ብር ይሄ አይጠቅሙም የራሳችንን ገንዘብ ሰርተን የሱን ከባረከልን በቂ ነው በራሳችንም ነገር ራሱ መብቃቃት አልቻልንም እንኳን የሰው ገንዘብ የሰው ገንዘብ የሰው ነው አይጠቅመንም ይጎረናል እንጂ እና በእንደዚህ አፕሊኬሽን ገብተን ማወቅ እንችላለን እንደዚህ በጣም ኪሎባይ ትንሽ የሆኑ ሳይዛቸው ትንሽ የሆኑ አፖችንም መጠርጠር አለብን ቴሌግራም ላይ አስደሳሽ ዜና ምናም ያሉ ፖስት አሉ ማለት ነው እና ዝም ብለን አወርደ መክፈት የለብንም ወይ ብራችን ዜሮ ካልሆነ በስተቀር አትክፈቱት አፕሊኬሽን አወርዳችሁ ማጭበርበሪያ መንገድ ስለሆነ እንደዚህ የሚፖስቱ ቻናሎችንም ደግሞ ጫንብላችሁ ይዛችሁ ማለት ነው ሊቭ ቻናል በማለት ከዚህ ቻናል ላይ ውጡ እንዲህ አይነት ቻናል አያስፈልግም ሰውን እንደዚህ ያድርጎ ያጨርብራሉ እና ይሄ ሰውን ማጨርበሪ አፕሊኬሽን ነው አፕሊኬሽን አይደለም ዝም ብሎ በቃ ፎቶ ነው ይሄ ያው ዩስሲዲ ኮድ ነው በቃ ይሄን ኮዱን እዚህ ጋር ቀደም የመታነውን ኮድ በአጭሩ መግቢያ ዘዴ አድርጎት ነው ጓደኞቼ እና በእንደዚህ አይነት ነገር መሸወድ የለብንም በተለያየ ነገር ያመጣሉና ሰዎች እንደዚህ አድርገው ስለሚያታልሉ ሁላችንም ያው ኢንተርኔት በተለይ ኢትዮጵያውያን ቴሌግራም ስንጠቀም ለጥንቃቄ እናደርግና ላለሁኝ ለቪዲዮውን ኮድራችሁት ላይክ ሼር ለሌሎች ሼር በማድረግና አካፍል በተረፈ በእያላችሁ ሰላሙን ያብዛላችሁ ወርዳችኋለሁ አከብራችኋለሁ መልካም ጊዜ ቻው